ፋሽቱ የአብይ ቡድን በኦሮሞ ስም እየነገደ የመጣ መሆኑንና በሐሰት ፕሮፓጋንዳ ስልጣን ከኦሮሞ ለመንጠቅ የተደራጁ ኃይሎች ለማጥፋት ነው የምትሄዱት እያሉ በርካታ የኦሮሞ ወጣት በሐሰት ፕሮፓጋንዳ በትግራይ ጦርነት ላይ እየማገዱት መሆኑን ፖለቲከኛ ተንታኙ ዶክተር ጸጋይ አራርሳ ለጣቢያችን በሰጡት ቃለ መጠየቅ ተናግረዋል። ከኦሮሞ እጅ ስልጣን ከወጣ የሚሉት ነገር አላቸው። ይሄ ማን ኦሮሞ አደረገው? ሲጀመር ይህም ቡድን ማን ኦሮሞ አደረገው? በውክልና ነው? በህግ በፖለቲካ ነው? የሚከራከርለት ድርጅት ስለሆነ ነው? አይደለም፣ ብሔርተኛ ድርጅት አይደለውም ብሏል። ስሙ ራሱ ከኦሮሞ ርቋል። የስራ ቋንቋው የፓርቲው የስራ ቋንቋ አማርኛ ይሆናል። በሁሉም ቦታ ቅርንጫፍ በሆነበት አካባቢ ብቻ በዛ ቋንቋ ይናገራል ነው ፕሮግራማቸው ነው የሚለው። ይሄ የኦሮሞ በፖለቲካ አቋምም በፖለቲካ ቁመናቸውም የኦሮሞ ፓርቲ አይደሉም። በህግም የኦሮሞን ህዝብ ውክልና ያገኙ አይደሉም። ምንም ዲሞክራሲያዊ ሽግግር አልተደረገም፣ ዲሞክራሲያዊ ምርጫም አልተደረገም። ተደርጓል ቢባል እንኳን የኦሮሞ ፓርቲ ያልተሳተፈበት ምርጫ ነው። በተግባር ደግሞ የኦሮሞ ህዝብ በታሪኩ አይቶ የማያውቀው የዘር ማጽዳት እና የዘር ማጥፋት የቀላቀለ ታላላቅ ጥፋቶች የፈጸመ ወንጀለኛ ቡድን፣ ድንበር ዘለል ፋሽስታዊ ትብብርም ያላቸው ቡድን ናቸው። ስለዚህ የአብይ አህመድ ቡድን ለፕሮፓጋንዳ ፐርፐስ ህዝብን ለመቀስቀስ የኦሮሞ መንግስት ነው የሚለው ንግግር ምንም ውሃ የሚቆጥር አይደለም። በትግራይ ህዝብ እየተፈጸመ ያለው የጄኖሳይድ ወንጀልን ጨምሮ አሁን አገር አሳልፎ በመስጠት የማንም ቅጥረኛ እንደፈለገ ወንጀል እንዲፈጽም ፍቃድ የሰጠና እያንዳንዱ ግፍ ላይ እጁ ያለበት ከሀገር ክደት ተጠያቂነት እንደማያመልጥ ዶክተር ጸጋይ አራርሳ አክለዋል። የተፈጸመውን የዘር ማጥፋት እርምጃ አሰቃቂ ጭፍጨፋ ጀስቲፋይ ለማድረግ ወታደራዊ ጀነራሎች ሲሉት የነበረ ነው። አብይ በፓርላማ ድረስ ሲለው የነበረ ነገር ነው። ይሄ በየደረጃው የሀገር ክህደት ተግባር ተብሎ እያንዳንዳቸው በበቂ ደረጃ ተጠያቂ የሚሆኑበት አካሄድ ይኖራል። ይሄ ሁሉ በደህንነትና በሀገር ደህንነት ጉዳይ በተለይ በራስ ህዝብ በሚደረግ ጦርነት ላይ እንዲሳተፉ የማድረግ ተግባር በዋናው ፖለቲካ አመራር ብቻ ሳይሆን በየደረጃው ያሉ የወታደራዊ አመራር፣ ምክንያቱም ወታደሮች ሀገራቸውን ለመጠበቅ ቃለ መሐላ ፈጽመው ዩኒፎርም የሚለብሱ ህዝቦች ናቸው፣ ወገኖች ናቸው። ስለዚህ ያንን በመርሳት በፊሊጶስ ትእዛዝ እየተቀበሉ የሚንቀሳቀሱ ወታደራዊ ጀነራሎች በራሳቸው ደረጃ በዘር ማጥፋት በምናምንም እንዳለ ሆኖ በሀገር ክህደት ወንጀል ተጠያቂ ይሆናሉ። ከዳር እስከ ዳር ኤርትራ ሄዶ ከኤርትራ ወደ ኢትዮጵያ እንዲዘምት የሚደረግ ዝም ብሎ መስመራዊ መኮንንና ተራ ወታደር ምን ማለት ነው? ኢትዮጵያን ለመውጋት በሌላ ሀገር አቋርጠ ስትመጣ ምን ማለት ነው? ከሌሎች ወታደሮች ከሌሎች የሌላ ሀገር ጦር ትእዛዝ እየተቀበልክ ስትፈጽም እኛ አናውቅም ነበር ምናምን አይሰራም። ይሄ የክህደቱ አንዱ ተግባር ነው። የኦሮሞ ህዝብ ከፍተኛ ግፍና መከራ እየተፈጸመበት እንዳለና አብዛኛው የኦሮሞ አካባቢዎች በኦሮሞ ነጻ አውጪ ሰራዊት ነጻ መውጣቱን ተከትሎም ሰራዊቱ በጥሩ ቁመናና ወደ መጨረሻ ምዕራፍ መሸጋገሩን ዶክተር ጸጋይ አራርሳ ይናገራሉ። የኦሮሞ ነጻነት ሰራዊት እየተጋደለ ነው ለረጅም ጊዜ። ያው በተለያየ ጊዜ ከተሞች ተቆጣጥረን ሰራዊት በከተሞች ውስጥ የማስቀመጥ አላማ የለንም። የኛ የትግል ግብ ይሄንን ፋሽስታዊ ቡድን ከስልጣን በማስወገድ የኦሮሞን ህዝብ የራሱን እድል በራስ ወደ መወሰን ደረጃ ማብቃት እና ለዘላቂ ሰላም ዋስትና የሚሰጥ ስርዓት መዘርጋት የሚል አላማ ነው ያለን። ስለዚህ አሁን ወደ መጨረሻው እየተዘጋጁ ነው። እንደሚታወቀው አሁን 90% የወለጋ የሚባለው አካባቢ የምዕራብ ዞን ሙሉ በሙሉ በኦሮሞ ነጻነት ሰራዊት እጅ ነው ያለው። ብዙ ወረዳዎች በጉጂ በቦረና በተለይ ምዕራብ ጉጂ ሙሉ በሙሉ በኦሮሞ ነጻነት ጦር እጅ ነው ያለው። ፋሽቱ የአብይ ቡድን የኦሮሞ ብሔር የሰራዊት አባላት በማደናገር ኦሮሞ ስልጣንን ለማቆየት በሚል ውዥንብር ወደ ጦርነት እንደሚማግዳቸው ይታወቃል። የኦሮሞ ነጻነት ሰራዊት ከቅርብ ጊዜ ጀምሮ ፋሽቱ የአብይ ቡድን ሰራዊትን በመደምሰስ አያሌ ከተማዎችንና ወረዳዎችን መቆጣጠሩ ይታወቃል።